ጓደኛለሽ? አይ ፊሊንግ ዶክተር አልከበል ነኝ። አሁን ማሳያችሁ ሀገራችን እርግጥ ነው። ከክሰል ተነሳን፣ ከክሰል ወደ ጋዝ አደግ፣ ማብራት ባለመኖሩ ከስቶፍ ወደ ጋዝ ወረድ፣ ጋዝ ባለመኖሩ ከጋዝ ወደ ክሰል ወረድ። ደስ የሚሉት ዶክተር አልከባቸው የተመረቁት ከሬፍት ቫሊ ዩኒቨርሲቲ ነው። What's up ቤተሰቦች? Happy Tuesday ብለን ዛሬም ባበዱና ቀውጢ በሆኑ ቪዲዮዎች ተመልሰን መጣናል። ለቻናሉ አዲስ የሆናችሁ ሰዎች Subscribe ማድረጋችሁን እንዳረሱ። ያ እንደኔ ምንም ብለብስ ሰውነቴ effective ማለት ይታያል። በስማም ወልደስ ቅዱስ አህዱ አምላክ በስማም ሷሳብ ስቴታችሁን ኮሜንት ላይ ጻፉልኝ። ቪዲዮ ከተመቻችሁ ደግሞ ላይክ አርጉኝ ፈልጌው ነው። እስከመጨረሻው ድረስ ተከታተሉኝ። ፒስ ይመቻችሁ፣ ወደ ቪዲዮው እናልፋለን። ምን አይነት ጨዋታ እንደሆነ ግራም ያጋባው። እኔ ምን ለማስተማር ነው እንደዚህ የተሰራው? ግራም ይገባ ነገር ነው። አይደለም የሆነ ነገር ስትሰሩ እኮ ይውላችሁ ና እኛም ምንማርበት የሚጠቅመን ነገር ቢሆን በጣም ቆንጆ ነው። አሁን ምንድን ነው ምንማር ከዚህ ቪዲዮ? እኔ በጣም ግራም ያጋባኝ። በቃ እስኪ እንጨርሰው ቪዲዮውን። ለማንኛውም ይብቃን። ከዚህ በላይ ካየነው ወደ ሌላ ውስጥ ነው የምትከቱን። ያው ማለት ስሜታዊ ላለመሆን እሞክራለሁ እኔም ለራሴ። Hello, I'm from Nigeria and I'm a photographer. ማዛና ላም ሰይጣን what do black people show african camera to? እኮ ግርም ምን አይኩ ለዚህ የማዘን እንዲያኩ አታለም። ይሄ ክህት ነው ማጣው። አረ እኔ ምን አውቀለት ምን ይመስላል ይሄ እውሬ ቆላው ቡና? አተ ማነ ቆይ ምን ይመስላል ማነ? I need water. What are you trying to say? Are you trying to say water? No, it's water. ውጣ እነን በበተ ውጣ ይለኛል እንዳጀስ ምትያለሽ ነ? አረ ውጣ አይደለም ያለ ይሄ ምን እንደሚያወራ ምን ይታወቃል? ይሄ ኮንታ ኮንቲያ No, you stupid idiot. It's water. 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 No, it's water. You big monkey. What? Monkey? Don't you ever try to say anything to me again, okay? I'll stop you in this first too. ባካዩ ማዘር እንዲያ ጀመረው ልጎታ ደግሞ እኔ እድር ካፌ ልምጣ እስኪ ጫርስ ባልቻው በዱኒም ቤተስኪያል ይሂድ ኢንዲያንስ ትችላለህ። የምር ተመችቶኛል። ዘና ፈታ አርገናል። ሄሎ ባባ። ወይ ማሚ የምትጠየቀውን ጥያቄ ትመልሳለህ? እሺ እኔ ማር ሞክራለሁ። እሺ ትስማማለህ? በዚህ 2000 ብር ነው ልሞክር ማሚ። እሺ ካልቻልክ ግን 2000 ብር በራለ ባባ። ባንድ አፍ ተናጋሪ ዳሽ ማሚ አቆዶ ብራራ ብዶ ማሚ 2000 ብር ነው የተከተለው በቃ። ይሄ ታቦይ ምን ቆንጆ ማሚ ከበደኛ ምን አባቴ ጋር ግን ቆንጆ አላው ደም ቆለዛ እና ታዲያ አድና ያጥኑ እንጂ ጋሽ ያጥኑ። ሌላ ጊዜ ግን ሁለተኛ ዙር ድንቅ ልጆች ጋር ሲቀሩ
እሺ የመጨረሻ አንድ ድል ነው አመድ ዳሽ አመድ ዳሽ እናመሰግና የምር ግን በቃ አሸ ላይ የሚቀርቡ ጻናቶች ማለት ነው ከነሱ ችሎታ ይልቅ ደግሞ የሸቱ የትወና ብቃቱ ድንቅ የሚለይ ነገር ነውና ይመጭ አብዛኛው ኢትዮጵያዊ ሽባል ጋላይ ነው ሚተኛው አብዛኛው ኢትዮጵያዊ መደብ ላይ ነው የሚተኛው እኔ ግን የራስጌ መብራት ያለው አልጋ ላይ ነው የምተኛው እኔ ግን የራስጌ መብራት ያለው አልጋ ላይ ነው የምተኛው ዴቭ በቃ ሰክሰን አፍታም ሆኖ እኮ የምር በቃ ሰው ግን ህልሙን የሚኖረው እንደሱ ነው ብዬ ነው ማስበው በቃ ከጅምሩ በቃ ሳክሱ ሀብታም ይሞን ነበር አሁን በቃ ሀብታም ሆኗል በቃ ለማታገቡ ወንዶች ደግሞ አንድ ወንድማችን የመከረን ነው ታዲያስ እንዴት ናችሁ ሰላም ወንዶች አግቡ የምር ወነቴን ነው ወንዶች አግቡ አንተ ተጫዋች ነህ መሰለኝ ተጫዋች ነገር ነህ አንተ ታገቡ ያምርባችኋል ትባረካላችሁ እሺ እንዳይዲያ እንቀበለዋለን ግን ያው በጀት የለም አዎ እኛም ይሄን ነው የምንለው እንዳይዲያ ተቀብለናል በጀት ሲኖርን እናደርጋለን በጀት እስከሚኖርን ደግሞ በጀት ማፈላለግ ተፈተፍ እንላለን በጀት ያላችሁ ሰዎች ግን አግቡ እሺ ስምህን ትነግረኛል እሺ ሳሙኤል ሳሙኤል እሺ እኔ ካልኩ በኋላ ትልልኛለህ ለላሞቹ ንጉን አለጥልጣችሁላችኋል ወይስ አላለጥልጣችሁላቸውም ካላለጥልጣችሁ አለጥልጡላችሁ ያ ላሞቹ ኖሮ አላጣለጣችሁ ካለጥልጣችሁ አጥልጥ ላሞቹ ኖሮ አጥልጣችሁ አላጥልጣ ካለጥልጣችሁ አጥልጥ እሱ ራሱ እኮ እየገረመው እየሳቀ ነው እንደማይችል አውቀሽ ነው አንቺም እየጠየቅሽው እንጂ የሚችል ሰው መጠየቅ ነበረብሽ ሌላ ቀለል ያሉ አማርኛዎችን እንደሻ መናገር የማይችል ልጅ ይሄንን ይመልሳል ብለሽ መጠየቅሽ ስህተት ነው ጓደኛለሽ አይ ይለኝ አ ካባታ ጋር ስለሆነሽ ነው እንደዛ አለች እንጂ አንተን ለመደበቅ ፈልጋ አይደለም እነዚህ እኮ አይቀልድ በቃ ቀስ እያረገ ተከክ እያረገ የሚነግራችሁ ነገር ከልቡ ነው እውነቱን ነው የነገረሽ ቀጣይ ቪዲዮ ደግሞ እንግዲህ ኮሜዲያን እሸቱን አፍቅሬዋለሁ እሱን ካላገኘሁኝ እሞታለሁ አብዳለሁ እያለች ነው እስኪ እሷን ቪዲዮ ልጋብዛ አይዞሽ እኔ እናት አይዞሽ ምን አለ መሰለሽ አሁን ፍቅር እንዲነው ብሎ ለመናገር ከበድ ቢልም አፈ ለምን አፈቀርሽው ብሎ የሚቆጣሽ ሰው ካለ ራሱ በጣም ስተት ነው ኮሜዲያን እሸቱ እኮ አይደለም አንቺ ስንት ሰው የሚወደው ሰው ነው ምክንያቱም ምርጥ ጨዋ ፍቅር ያለው ኢትዮጵያዊ ሰው ነው እሱ ማለት እና ከዚህም በላይ ልትወጁ የሚገባሽ አይነት ሰው ነውና ከዚህም በላይ ብትወጁ ላንቺ ምንም አይደለም በቃ ቀጥይበት ከቻልሽ ደግሞ ሐሳብሽን እንድረዳልሽ የኛ መልካም ምኞት ይቺ ልጅ የምትኖረው አሁን በውጭ ሀገር ውስጥ ነው የምትኖረውና ነገር ግን የተለያየ የቲክቶክ ፕላትፎርሞች ላይ የኢትዮጵያን ሰንደቅ ዓላማ እንትን ይያለሽ ነው እንግዲህ ማለት ያ ማለት የምታደርግበት ምክንያት ደግሞ ምንድነው በእንደዚህ አይነት ቪዲዮዎችን ጎግል በማድረግ ከሀገር በአገር ደረጃ ቀዳሚ ኢትዮጵያ ነችና እንደዚህ ያረጉ የኛን ስም የሚያጠፉ ነገር አሉና ይበልጥ ሲወራ ደግሞ የነሱንን ቪዲዮ ቫይራል ሆኖ ይወጣል እንደገን ደግሞ ዝም ሲባልም አንድ ምላሽ ነው ሊሆናቸው የሚችል ማለት ነው ማስቆም በሚቻለው አቅም ቢቆም በጣም ዶክተር አልከበልን አሁን ማሳያችሁ ሀገራችን እርግጥ ነው ከክሰል ተነሳን ከክሰል ወዲያ ጋዝ አደግ ከጋዝ ወዲያ እስቶፍ አደግ ደስ የሚል እርግጥ ማብራት ባለመኖሩ ከእስቶፍ ወዲያ ጋዝ ወረደ ጋዝ ባለመኖሩ ከጋዝ ወዲያ ክሰል ወረደ ደስ የሚል እርግጥ
ውርደቱ በጣም ደስ የሚል ውርደት ነው። ምን አለ መሰላችሁ፣ አሁን ይሄ ነው በቃ። ከኛ ሀገር ምንም እቅድ ይታቀዳል፣ አንድም እቅድ ተሳክቶ አያውቅም እስካሁን ባለው ሁኔታ ማለት ነው። ውርደቱ ቀላል ውርደት አይደለም፣ ከዛ በላይ ትልቅ ውርደት ሆኗል ማለት ነው፣ አሁን ባለው ኮንዲሽን ማለት ነው። እና ዶክተር አያልቅባቸው የተመረቁት ከሬፍት ቫሊ ዩኒቨርሲቲ እንደሆነ ደርሰንበታል። ቀን ቀን እየተማርኩ ማታ ማታ ዘበኝነት እየሰራው 20 አመት ሙሉ ተምሬ ለዚህ በቅቻለሁ። ኦ ደስ ይላል። ማመስገን ፈልጉት አካል ካለ ማመስገን ፈልገው እናትና አባቴን ከዛም በቅርብ የረዱኝን ዘመዶችን ነው። ስለዚህ በጣም ደስ ይላል። እንኳን ደስ ኮንግራቹሌሽን። አይ እንዲህ ያለ ጥያቄ አትጠይቅም። ሬፍት ቫሊ ዩኒቨርሲቲ ገብተ እንደዚህ አይነት ጥያቄ ከተጠየቅ አታውቅም፣ አትመልስም፣ ምክንያቱም አትችለውም ማለት። ለማንም የቻናሌ ቤተሰቦች የዛሬው ቪዲዮ ይህን ይመስል ነበር። ቪዲዮ ከተመቻችሁ ላይክ ማድረጋችሁን እንዳትረሱ። ይህም ቪዲዮ ደግሞ እስካሁን እያያችሁ ሰብስክራይብ ካላደረጋችሁ ሰብስክራይብ በማድረግ ከጎን የምትመጣላችሁ የደወል ምልክት አለች፣ እሷን አንዴ በመጫን አሁን ላይ ታደርጓታላችሁ። ሀሳብ አስተያየታችሁን ኮሜንት ላይ አስቀምጡልኝ። ቀጣይ በአማረ በተሻለ ቪዲዮ እስከምንገናኝ